ጤና ስጥልን ተመልካቾቻችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን በወቅታዊ የሰላም ጉዳይ ዙሪያ ላይ ከወጣቶች ጋር የሚያደርገውን ውይይት ይዘን ቀርበናል በዚህ ውይይት ላይ ከተለያዩ አካባቢዎች የተወከሉ ወጣቶች ከኛ ጋር አብረው ቆይታ ያደርጋሉ እንግዶች እንኳን ደናመጣችሁ ውይይታችን ለመጀመር ያስችለን ዘንድ ራሳችሁን አስተዋውቁልና ወደ ውይይቱ እንገባል ልዩነት ታምራት ይባላለሁ ከወጣቶች ፌዴሬሽን ወጣት አብራ አበባ ባዩ ሳሙኤል ከአዲስ አበባ ዩኒቨርሲቲ ሁላችሁንም በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስም ከልባ አመሰግናለሁ ተመልካቾች ይህንን ውይይት እየመራሁ ሁናቸው ታያ አብሬያችሁ ቆይታ አድርጋለሁ ቀዳሚው የውይይታችን ጥያቄ የሚሆነው በተለይ ምን ወያይበት ዋና ርሰ ጉዳይ የወጣቶች ሚና በሰላም ጉዳይ ላይ ምን መሆን አለበት የሚለው ይሆናል ና እንዲሁ ሰላም ለወጣቶች ምን ማለት ነው ልዩ ነ ከአንተ ልጀምር አመሰግናለሁ ያው ሰላም የሁሉም ነገር ምንጭ ነው የሁሉም ነገር መጀመሪያ ነው ሰላም ከሌለ ምንም አይነት አቺቭመንት ወይም መሳካት በወጣቶችም በየትኛውም የህይወት ዘርፋችን ልናገኝ እንችልም ስለዚህ ሰላም ለእኔ የነገሮች መሳካ መሳኪያ መንገድ ወይም ምንጭ ነው ላለው የመኖራችን ምክንያት ነው ሰላም አብርሃም ወደ አንተ ልምጣ ቀደም ሲል ልዩነ በተለይ የሰላምን ሚና በተመለከተ ወጣቱና ሰላም ያለውን ግንኙነት አጭር ማብራሪያ ሰጦናል ና የሰላም ዋጋስ ምንድን ነው ሰላም የሰላምን ዋጋ አንተ እንዴት ነው የምትገልጸው በእያንዳንዱ እንቅስቃሴ ላይ ሰላም ትልቅ አስፈላጊ የሆነ ለሰው ልጆች ህይወት መኖር ለሰው ልጆች ህይወት ጣፈንታ ትልቅ ዋጋ ያለው ሰላም ነው ማለት ነው እንደ የሚያስፈልግ ነገር አንዱ ሰላም ነው ብለን ነው እንደኔ ማለት ምክንያቱም ሰው ልጅ እስትንፋስ ባይኖረው መኖር አይችልም ሰላምን ባይኖረው መኖር አይችልም ስለዚህ ከስትንፋስም ማይተናነስ ዋጋ አለው ቀደም ሲል ልዩነህም አብርሃምም በተለይም ከሰላም ጋር ያለውን የወጣቶችን መስተጋብር በተመለከተ አጠር ያለ ሀሳብ አካፍለውና ለ ለአንተ ሰላም ምንድን ነው ሰላም የሚተመን አይደለም ዋጋውን ከጠየቅ ልተመነው የምችለው ነገር አለ መማር የለም መስራት የለም ማግኘት የለም ሰላም ከሌለ ልዩነትም እንዳለው ቀዳሚው ነገር ነው ሰላም በሰላምታ ነው አለ የምንለዋወጠው መጀመሪያም ስንገናኝ ስለዚህ ሰላም መሰረት ነው እንደተባለው ግን አንድ እንትን ያለኝ ሀሳብ ምንድን ነው የግጭት አለመኖር ማለት አይመስለኝም እኔ ሰላም የሀሳብ ግጭት ሊኖር ይችላል ዋናው የምትፈታበት መንገድ ነው እንደ ወጣት የሰላምን አስፈላጊነት እንዴት ነው የምትገልጽ እንደ ወጣት በተለይ ለወጣቱ ሰላም ከማንም ከየትኛው የህብረተሰብ ክፍል በላይ አስፈላጊ ነው ብያምናለሁ ምክንያቱም አብዛኛው የህብረተሰብ ክፍል ወጣት ነው ኢትዮጵያ ውስጥ የሚሰራው የሚማረው በለውጥ ጎዳና ነው ያለው ወጣቱ ነው ሰላም ከሌለው ወደ ስደት ወደ ሞት ነው መጨረሻው የሚሆነው እና ሰላም ለወጣቱ ይህ እንደዚህ በቃላት የሚገልጸው አስፈላጊነት የሁሉም ነገር መሰረት ነው እንደ ወጣት ህብረተሰቡን ከማስተሳሰር በጋራ አንድ አይነት ስሜት እንዲፈጠር ከማድረግ አንጻር ሰላምን እንዴት ነው የምትገመግመው በተለይም በተለያዩ የህብረተሰብ ክፍሎች መካከል አንድነትን እንዲፈጠር በማድረግ ረገድ ሰላም ብዙ አይነት ገጽታዎች አሉት ግለሰባዊ ሰላም ሊኖር ይችላል ኢንስቲቱሽናል ሰላም ያስፈልጋል ፖለቲካል ፒስ ሊኖር ያስፈልጋል ሶሻል ፔስ ያስፈልጋል በአንጻራዊ ደግሞ ኢኮሎጂካል ፔስ ያስፈልገናል ማለት ነው በሶሻል ማህበረሰብ መስተጋብር ላይ ሰላም ዋነኛ ቁልፍ ነው ሰላም ከሌለ የማህበረሰብ መስተጋብሩ ራሱ ይፋለሳል ይጣረሳል ወደ ተለያዩ ግጭቶች ያመራል ማለት ነው ስለዚህ ያ አስፈላጊነቱ እንግዲህ ልክ እንደ አየር ነው ሰው በልቶም ጠጥቶ ወጥቶ ገብቶ አየር ከሌለ እንግዲህ በተወሰነ ሰከንድ የተወሰነ ደቂቃ ውስጥ ነው መኖር የሚችለው ከዛ በኋላ ይሞታል ስለዚህ ሰላምን በማህበረሰብ መስተጋብር ውስጥ ልክ እንደ አየር ለሁላችንም ያስፈልገናል ማለት ነው ያ ማለት ግን አንድ ግለሰብ በራሱ አደለም አብሮት ካለ ሰው ጋር በማህበረሰብ ግንኙነት ውስጥ ከሰው ጋር ይጋጫል ከራሱም ጋር ይጋጫል ሰው ስለዚህ ግጭቶች መኖራቸው አይቀርም በማህበረሰብ መስተጋብር ውስጥ ሰላም ቁልፍ ማንነት ነው ሰላም ከሌለ ሰው እርስ በርስ መነጋገር አብሮ መስራት አብሮ መብላት አብሮ እራይ መሰነቅም አይችልም ማለት ነው ሰላም በአንድ ማህበረሰብ ውስጥ በተለይ ለወጣቱ ምንም አይነጣጠል ሰላምና ወጣቱ ምክንያቱም እንደ ሀገራችን እንኳን ስናይ አብዛኛውን ቁጥር የያዘው ወጣት ነው ወጣቱ ደግሞ በሰላም ሁኔታዎች ምቹ ነገሮች ከሆኑት የመማር እድል ያገኛል የመስራት እድል ያገኛል ኢኮኖሚካሊ ኤምፓወርመንት የመሆን እንትኑ ሰፊ ነው ሰላሙ ሲኖር ስለዚህ ወጣቱ ከሰላም ጋር ያለው ቁርኝት የተጣበቀ ነው ከሌለው ማህበረሰብ የተለየ ነገር ግን ሰላም ለሁሉም ማህበረሰብ ነው የሚያስፈልገው ለህፃናት ያስፈልጋል ለእናቶች ያስፈልጋል ለአባቶች ያስፈልጋል ለወጣቱ ያስፈልጋል ለሃይማኖቶች አባቶች በብዙ መልኩ ያስፈልጋል እኛው እዚህ ያለ ነው ወጣት ሆነን ይህን ውይይት የያደረግ ነው ሰላም ስለኖረ ነው እነ ወሪያን ብናያቸው እንደዚህ አይነት ውይይት ለማድረግ በጣም ያስቸግራል እነ ሊቢያን ብናያቸው የሚታወቅ ነገር ነው ስለዚህ ሰላም መኖሩ ራሱ ትልቅ ለኛ በተለይ ለኛ ወጣት ትልቅ ፋይዳ ያለው ነገር ነው ሰላም በተለያዩ አጋጣሚዎች ሲሰበክ መኖር አለበት መረጋገጥ አለበት በሚል አስተያየቶችም ይሰጣሉ ሰላምን ማስተማር ያለበት ማን ነው ባዩ ከአንተ ልጀምር እሺ አመሰግናለሁ ቅድም የማህበራዊ ሀብት ነው ብለል ስለዚህ ሀብቱን መጠበቅ አለበት ሰላም የማስተማር የማህበረሰቡ ይሆናል ማለት ነው ስለዚህ የራሱ ሀብት ስለሆነ አንድነትንም ከማረጋገጥ አንጻር ሰላም ትልቅ አስተዋጽኦ አለሁ እና የማስተማር ሀላፊነቱ የሚመስለኝ መጀመሪያ ይሄ ወጣት እንዴት ነው ስ የመጣው በቤተሰብ ይጀምራል ከቤት ውስጥ የምታየው ሰላም አለ ቤት ውስጥ ሰላም ከሌለ ምን ትጠብቃል እንደገና ወደ ሰፈር ወደ አካባቢ ስትሄድ ሰላም ሊኖር ይገባል እንዲህ ያለ የሚያድግ ነገር ይመስለኛል ስለዚህ ሰላምን የማስተማር በትልቁ የቤተሰብ ሀላፊነት ነው ብዬ ነው ማስቡ ሌላው ከቤተሰብ ተቀብሎ ኃላፊነቱን የሚወስደው ትምህርት ቤቶች ናቸው ትምህርት ቤቶችም እንደዚሁ የሰላምን አስፈላጊነት ሊሰብኩ ይገባል ሊያስተምሩ ይገባል ቀደም ሲል ከነሳው ጥያቄ ላይ በተለይም ሰላምን ማስተማር ያለበት ማን ነው የወጣቱ ድርሻ ነው መሆን ያለበት ያው እንግዲህ ሁሉም ነገር ውጤት አለው ግጭትም ውጤት ነው ሰላምም ውጤት ነው ለእኔ እና እንደ ማስተማር አለበት ብዬ ማስበው መጀመሪያ ቤተሰብ ልጆቹ ላይ በጣም መስራት አለበት ቤተሰብ ደግሞ ልጆቹን ማስተማር እንዲችል ማህበረሰቡ ወይም ሀገር ቤተሰብ ላይ ወይም አስተማሪ የሆኑ ሰዎች ላይ ትክክለኛ ያስተምረት ሂደትን መጫን አለበት ብዬ አስባለውኝ አምናለውኝ ና ትምህርቱ ከልጆች መጀመር አለበት ከልጅነት መጀመር አለበት ስለዚህ ቤተሰብ የመጀመሪያውን ድርሻ ነው የሚወስደው ህብረተሰቡ የሰላም አድቮኬሲ ላይ መስራት አለበት ሁሌ ጊዜ ወጣቱም እንደ ያለው ራሱን ማስተማር አለበት እንደገና ደግሞ የሰላምን አስፈላጊነት በህብረትም በተለያዩ በማህበረሰባዊ መስተጋበሮች ላይ ወጣቱ መስራት አለበት ይህንን ማለት ነው ምክንያቱም ሰላም የለም ማለት ራይ የለም ምግብ የለም ተስፋ የለም ነገ የለም ስለዚህ ካላወቀ ሰው ያላወቀውን ነገር መኖር አይችልም እውቀቱ ስለሚያስፈልገው ወጣቱ መስራት ያለበት በመጀመሪያ እራሱን ማብቃት አለበት ማወቅ አለበት ስለዚህ ወጣቱ ነገው የሱ ነው ከአባቶች ይልቅ ከላዩ ካሉ በድሜ ከሚበልጡት ሰዎች ይልቅ ነገ የወጣቱ ነው ነገ የኔ ነው ስለዚህ ነገይን የሚያበላሽብኝን ማንኛውም መስተጋብር የማስተካከል የመቀየር ማንነት ኔጋ ነው ሀላፊነቱ ያለው ማለት ነው ስለዚህ እንደ ወጣት ወጣቶች መማር አለባቸው ራሳቸውን ማስተማር አለባቸው ያንድ ነገር ውጤት ቀድሞ ማወቅ አለባቸው ስለዚህ ግጭት ሲፈጠር ሰላምን አፌክት ያደርጋል ግጭቱ ተፈጥሮ በወጣቶች ላይ የሚያመጣውን ውጤት በመረዳት ወጣቶቹ ራሳቸውን የሰላም ተወካይ የሰላም አምባሳደር በማድረግ መስራት አለባቸው እላለሁኝ አብርሃም ወደ አንተ ልምጣ ቀደም ሲል እንግዲህ በተለይም የወጣቶችና የሰላምን ቁርኝት በሰፊው ማየት ይችለናል ና አሁን እንደዚህ አይነት በተለይ ወጣቶች ሰላምን በማያገኙበት ጊዜ ሊያጋጥሟቸው የሚችሉ ማህበራዊና ኢኮኖሚያዊ ጉዳቶች ምንድን ናቸው ይሄ ሰላም ባለመኖሩ ምክንያት የሚፈጠረው ማህበራዊም ኢኮኖሚያዊም ጉዳቱ ቅድም ሰላምን እንዴት መለካት ይቻላል የሚለውን ያክል ነው? ጉዳቱም መለካት አይቻል ከፍተኛ ነው ጉዳቱ ስለዚህ ለምሳሌ አንድ ወጣት በእኛ እድሜ ያለ ወጣት አንደኛ በእውቀት የሚያድግበት መሰረቱ ትምህርት ቤት ነው እውቀትን አግኝቶ ደግሞ ነገ ህይወቱ የሚመራበትን መሰረቱ ትምህርት ቤት ነው ስለዚህ ትምህርት ቤት አካባቢ ያለ ማህበራዊ ትስስሮችን በሰላም ጦት ምክንያት ቢጠፋ ያ እውቀት ማግኘት የሚችለውን ወጣት ሳገኝ ይቀራል ስለዚህ ወዴት ይመለሳል ወደኋላ ይመለሳል ወደ ኋላ ከተመለሰ ደግሞ ዞሮ ዞሮ ምን ይሆናል የተገነባውን የሰላም ዋጋ ድጋሚ የመፍረስ ሰፋ ያለ ነገር ነው እንደነ ቅድም ምስል ነበረ እንደነ ሱሪያ አሁን ለመገንባት የሄድባትን እድሜ ለማፍረስ ግን አልበጅ እንትን አላላት ሰላም የማጣት ተጽዕኖ ከፍተኛ ነው ከአላማ መቅረት ያመጣል ተስፋ መቁረጥ ስደት በታሪካችንም ሰላም ያጣንባቸውን ጊዜዎች ማስታወስ እንችላለን ብዙ ኢትዮጵያውያን ወጣቶች አርለ ወጣቶች ነበሩ ሲሰደዱ የነበሩት ህይወታቸውን ያጡት ወጣቶች ናቸው ይሄ ተስፋ መቁረጥ ደግሞ ትልቅ አገራዊ ውድቀት ይፈጥራል አገሪቷ ልደርስበት ያሰበቻቸው ትልልቅ ሀሳቦች ያስቀራታል ምክንያቱም እዛ ጋ የሚያደርሳት ይሄ ወጣት ሀይል ነው ይሄ ወጣት ሀይል ተስፋ ሚቆርጥ ከሆነ ከአላማው ሚቀር ከሆነ ሚሰደድ ከሆነ አገር ነገ ለማን ነው የምትረከበው ና ሰላም የማጣት ተጽዕኖ በጣም ከፍተኛ ይመስለኛል ሌላው እዚህ ጋር አያይዘን የምናነሳው ጉዳይ በተለይም በሀገሪቱ በኢትዮጵያ በተለያዩ አካባቢዎች የሚከሰቱ ግጭቶችን ማንሳት እንችላለን እነዚህ ግጭቶች ውስጥ ደግሞ ዋነኛው ተሳታፊ የሚሆነው ወጣቱ ነው መሳተፉ ብቻ ሳይሆን ተጎጅም እየሆነ ያለው ወጣቱ ነው እና ከእንደዚህ አይነት ድርጊት በተለይ ወጣቱ ራሱን ለመጠበቅ ምንድን ነው ማድረግ ያለበት ልዩ ነው ካንተ ልጀምር እንግዲህ ሁሉም የማህበረሰብ መስተጋብር ላይ ቅድም እንደነገርኩኝ ወጣቱ ተጎጂ ነው ሰላም ቢኖር ደግሞ ወጣቱ እጅጉን ተጠቃሚ ነው የካውዝ ነገው ያለው በሰላም ውስጥ ስለሆነ ማለት ነው ስለዚህ በሀገራችን ላይ አሁን በተለያዩ ክፍል አገጆች ላይ ለሚፈጠሩ ክፍተቶች ወይም ግጭቶች ወጣቱ ተዋናኝ ይሆናል የግጭት መሳተፍ መልካም ገጽታ የለው ራሱን ከመጉዳት ባሻገር ስለዚህ ይሄኛውን ክፍተት ተመልክተን ወጣቱን የማስተማር ወጣቱን የማብቃት ሀሳቡን የሚገልጥበትን መንገድ የመቀየር እናም ደግሞ ከኋላ ሽእንዴት ነው ግን ራሱን መጠበቅ የሚችለው ለምሳሌ ግጭቶቹ ይስተዋላሉ ይመለከታል ወጣት ነው ያው ወጣት ስሜታዊ ነው በባህሪው ስለዚህ እነዚህ ግጭቶች ውስጥ የሚሳተፍበት ተሳትፎ አድርጎ ደግሞ ጉዳት የሚያጋጥምበት ግዜያቶችን እንመለከታለን እያየንም ነው ስለዚህ ከዚህ ግን ራሱ እንዴት ነው ማራቅ የሚችለው ወጣቱ ግጭት ውጤት ነው ሰላምም ውጤት ነው ከኋላ ያለው ምንድን ነው ወጣቱን ወደዛ እየገፋ ያለው ነገር ምንድን ነው ድንጋይ እንዲወረውር እያደረገው ግጭት ውስጥ እንዲገባ እያደረገው ያለው ነገር ምንድን ነው እሱን ማወቅ ያስፈልጋል ይሄ ነገር ካልታወቀ አሁንኛ የምንነጋገረው ነገር ራሱ ለወጣቶቹ ምናልባት ምን እያሉ ነው ሊሉን ይችላሉ ሊስቁብን ይችላሉ ምክንያቱም ያ እንዲገነፍል ድንጋይ እንዲወረውር እንዲጋጭ ያደረገው ፋክተር ምናልባት ፑሽንግ ፋክተሩ ከኋላ የሚሰነዘሩ ሀሳቦች ናቸው ሰዎች የሚያደርጉባቸው ንግግሮች ናቸው ምናልባት ቅድም ባዩ እንዳለው የተስፋ መቁረጥ ነገን አለማየት እንደዚህ ማ ከምኖር ብሞት ይሻለኛል የሚለው አካሄዶች ማለት ነው ስለዚህ አይምሯቸው ወጣቶች መታደስ አለበት ወጣቶቻቸው አእምሯችን አእምሯቸው ሲታደስ አካሄዳቸው ይቀየራል እንዴት ነው የምታስበው እንዴት ነው የምትሄደውን ይወስነዋል ስለዚህ አስተሳሰባቸው መቀየር አለበት በመጀመሪያ አሁን አሁንኛ ዲንጋይ ሞርወሩን አይደለም ማስቆም ያለብን ግጭት መፍጠሩን አይደለም ማስቆም ያለብን ወጣቱ መጀመሪያ ማቆም ያለበት ሀሳቡ ነው ማቆም ግጭት ውስጥ ጥያቄዎቹ ማቅረብ ይቻላል እሱ ሀሳቡ ሲስተካከል ብቻ ነው ወጣቱ ያንን ማረግ የሚችለው አሁን ሀሳቡ አልተተካከለም የተሰጠውን ቀጥታ ውጤቱን ሳይመዛዝን ዲንጋይ በመወርወሩ የሚወጣበትን የሚያመጣውን ጉዳት ሳይመዛዝን ቀጥታ ነው ያንን የሚያደርገው የመሞትን ሪስክ ወስዶ ነው ወጣቱ ያንን የሚያደርገው ሀገር ደግሞ ወጣቱ ለልማት እንዲሳተፍ ኢኮኖሚክ ቤኔፊት እንዲኖረው ፖለቲካል ቤኔፊት እንዲኖረው ሀገር እየሰራች ነው ስለዚህ ይህን እያገናዘበ ስላልሆነ ወጣቱ ሪስክ ነው እየወሰደ ያለው እራሱ ላይ ሞትን ወስኖ ነው እየገባበት ያለው ስለዚህ አሁን መስተካከል ያለበት ከእርምጃው በፊት አስተሳሰቡ ነው መስተካከል ያለ የትኛውም ቦታ ላይ ግጭት አይነሳም ተብሎ አይደመደም የትኛውን ቦታ ላይ በሰላማዊ መንገድ የሚሄዱ ምቹ የሆኑ ቤተሰብ አካባቢ እንኳን ከእለታት አንድ ቀን ግጭት ይፈጠራል ይሄ ያለ ነው ነገር ግን የግጭትን ከተነሳ በኋላ የሚፈታበት መንገዶችን ነው በደንብ ማጥኔን ያለበት ነገር ግን ደግሞ ግጭት ውስጥ የሚገቡ ወጣቶች ደግሞ ምክንያታቸው ምንድን ነው ተብሎ ነው በደንብ መጠናት ያለበት አንዳንዱ ወጣት ትክክለኛ ያልሆነ መረጃ ይዞ ነው ትክክለኛ ያልሆነ እጁ ላይ የተጨበጠ መረጃ ባልያዘበት መንገድ ነው ወደዛ ውሳኔ ውስጥ የሚገባው ስለዚህ ውሳኔዎች ሲገባም ተጎጂ እሱ ነው ለምሳሌ በቅርቡ በኦሮሚያ ክልል እና በሶማሌ ክልል በተቀሰቀሰ ጉጭት ተጎጂ የሆነው እዛው ወጣቱ ነገር ግን አሁን ለተፈታበት አሁን እየተፈታ ላለበት መንደርደሪያ ሀሳቦችን መጥቶ የጋራ በዲሞክራሲያዊ መንገድ በጠረጴዛ ዙሪያ ቢግባባ እንደዛ አይነት ችግሮች አይከሰቱ በስሜት የምናረጋቸው ነገሮች ዋጋ ያስከፍላል ስለዚህ ወጣቱ ምን መሆን አለበት የሚያነሳቸውን ጥያቄዎች ጥያቄውን እንደ ጥያቄ ይዞ የሚፈታው አካል ጋር ደግሞ በዲሞክራሲያዊ መንገድ ሰላምን በሚያረጋግጥ መንገድ መጠየቅ አለበት ያ የሚፈታው አካል ደግሞ የሚፈታበትን መንገድ ደግሞ ለወጣቱ በሚገባው አስተምሮት ውስጥ ገብቶ ማስተማር አለበት እነዚህ ሁለቱ ከተቋራኙ የተፈጠረው ነገርም ተስተካክለው። ወጣቱም ሀገሩ የሚወድ ወጣት ነው ለሀገሩ የሚቆረቆር ወጣት ነው ሁልጊዜ ለለውጥ ያለበት ወጣት ነው ስለዚህ ወጣት ባለበት ቦታ ሞጋጅ ስለሆነ ወጣት የሚሞጉትው መሰረታዊ ነገሮችን ደግሞ መንግስትም ሌላም አካል የሚፈለገው አካል በአስተምሮት ዙሪያ እያስተማሩ መሄድ ቢችሉ ለምሳሌ አሁን ድንጋይ ስለወረወረ ወይም የሆነ ነገር ስላረግን ጥያቄያችን ይመለሳል ተብለን አደለምን ነገር ግን ዲንጌ ከመወርወርና በጠረጴዛ ዙሪያ ከማውራት የትኛው ነው የተሻለ የሚሆነው በሰለጠነ የወጣት አስተሳሰብ ስለዚህ በሰለጠነ የወጣት አስተሳሰብ በጠረጴዛ ዙሪያ ማውራት ነው ካለ በዛ ደረጃ ጥያቄ መጠይቅ ይሄን ሁልጊዜ ኤክሰርሳይዝ ባረገ ቁጥር ሁልጊዜ ምን ይሆናል ምክንያታዊ የትኛው ነው ምክንያታዊ ማለት አመዛዛኝ ማለት የትኛው ከየትኛው ይሻላል ለእኔ ብቻ ሳይሆን ለአካባቢ ለትውልዱ ላለው ጄኔሬሽን ለመንግስት ለማህበረሰቡ የትኛው ይጠቅማል? ከኔ ልቅ የትኛው የተሻለ ነው የሚለው ነገር ማመዛዘን የምንችልባቸው ሰፊ ነገሮች አሉ ማለት ነው። በተለይ ወጣቱ ሰላምን ከሚያደፈርሱ እንቅስቃሴዎች ራሱን ስለመጠበቅ ምንድነው ማድረግ ያለበት ባዩ ሰላምን ከሚያደፈርሱ እነዚህ ልምምዶች ራሱን ለመጠበቅ የመጀመሪያው ነገር ሁልጊዜ ራስን አፕዴት ማድረግ በመረጃ በመረጃ ሀገሪቱ ምን ላይ ነው ያለችው ሚለውን ነገር ራስን ሁልጊዜ አፕዴት ማድረግ ነው ቀጥሎ አሁን ምንድን ነው ይህንን የግጭት መስመር እንዲመርጥ ያስገደደው ነገር ምንድን ነው ወጣቱ የሚለውን ነገር ማየት አለብን እኔ የሚመስለኝ ትኩረት አለመስጠት ነው ለወጣቱ ትኩረት አለመስጠት ትኩረት ማትሰጠው ከሆነ አሁንም ሲጠይቅ ማትመልስለት ከሆነ ሲጠይቅ ማትመልስለት በተጨባጭ በተገባራዊ ሁኔታ ማትመልስለት ከሆነ ከሆነ ጊዜ በኋላ እነዚህ ነገሮች ሀይል ይሰበስቡና መልስ እያገኘን አደለም ስለዚህ ትኩረት የሚያገኝበትን መንገድ መፈለግ አለብን ወደሚለው አቅጣጫ ይመጣል ትኩረት የሚያገኘው ደግሞ እነዚህን ግጭቶች በመንገድ ላይ ሊሆን ይችላል መፍጠር ሊሆን ይችላል ስለዚህ የመጀመሪያ ከኋላ ትክክለኛ ለውጥ እንዲመጣ ከተፈለገ ይሄ የመጀመሪያ ትኩረት አለመስጠት ያለውን ነገር ማለት ማስወገድ አለብን ሌላው ችግሩን ማመን ችግሩን ማመን ማለት ቀድምም ተናግር ያለው ወጣቱ የራሱ የሆነ አታየት አለው በተለያዩ ጉዳዮች ላይ አገራዊ ጉዳዮች ላይ አህጉራዊ አለም አቃፊ ጉዳዮች ላይ የራሱ አስተያየት አለ በማንም ያልተጫነ ስለዚህ ይሄ የራሱ የወጣቱ አስተያየት ነው ብሎ መጀመሪያ ችግሩን ማመን ያስፈልጋል ከታሪክም የምንማረው እሱ ነው በንጉሱ ጊዜ እኮ ንጉሱ ወጣቱን ትኩረት ቢሰጡ ኖሮ ምናልባት የአውሉ ልቂት ላይ ይችል ሊሆን ነበር አላቅ ግን ትኩረት አለመስጠት ለእንደዚህ አይነት መንገዶች ወደ ግጭት ይመራል የመጀመሪያው እሱ ነው ሌላው ቅድም ያው ስሜታዊ የመሆን የመገንፈል የተባለው እኔ ቃሉ በተለይ ይቅርታ አይመችኝ የመገንፈል አደለም ማንም ሰው እኮ ግጭት የሚፈልግ ማንም ሰው እኮ ከቤቱ ዛሬ ለመበጥበጥ ሰላም ለማደፍረስ ሰው ሲል ምንድን ነው ይሄ ሰው ያልተመለሰለት ጥያቄ ምንድን ነው ያለው ችግር ብለህ ባክግራውንዱን ነው ማየት ያለብ ስታይ እንደዚህ ይህንን መንገድ እንዲመርጥ ያደረገው የተለያዩ ጥያቄዎቹ በተለያዩ መንገዶች ስላልተመለሱለት ነው ወይም ደግሞ የሆነ ሰዓት ትሰበሰባለህ የሆነ ጥያቄ ይሰጣል መልስ የለም ተግባራዊ ይህን ስሜት እየፈጠረ ያለው ይሄ ራሱ ነው ስለዚህ ስሜታዊ መሆኑ እና ምን እንጠብቃለን አንድ ሱ ሌላው ላቋርጥ ባዩ ስሜታዊነቱ እንዳለ ሆኖ ግን በተለይ አሁን ስሜታዊ በመሆን ብቻ መፍትሄ ማምጣት አትችልም ወይም ደግሞ በመበሳጨት ብቻ መፍትሄውን ማምጣት አትችልም ነገር ግን ወጣቱ እነዚህ ችግሮች እንዳሉ ሆኖ በሰላማዊ መንገድ ሰላሙን ጠብቆ ከግጭቶች ራሱ ነጻ አድርጎ እንዴት ነው ማስገድ የሚችለው ሰላሙንስ እንዴት ነው ማስጠበቅ የሚችለው ራሱ ወጣቱ ለዚህ መልስ ሊሆን የሚችለው ባዩ ይጨርስና ወደ ጥሩ ጥሩ ባዩ ያነሰው ሹ አስፈላጊ ስለሆነ ነው አሁን ስሜታዊነትን ስንል እሺ ይሄ የሚያስተዳድረው አካል ወይም አገሪቱ የሚመራው አካል የወጣቱ ችግር ብሎ ያስቀመጣቸው ጥያቄዎች ሊሆናለ በወጣቱ በተለያዩ ጊዜ የተጠየቁ ወጣቱ ደግሞ አሁን እያነሳቸው ያለችን ጥያቄዎች ሊሆኑ ይችላል አይመለሱ ጥያቄዎች ባይመለሱ ድንጋይ መወርወር ጥቅም አለ ወይ ባይመለሱ የተለያዩ መሰረተ ልማቶች በስንት ድካም በስንት ሪሶርስ በስንት እንግዲህ ያለችንኛ ሀገር ያለ ኢኮኖሚ ይታወቃል ታዳጊ ሀገር ነን ገና በዛች ሪሶርስ ያፈራነውን ሀብትም ማፍረስ ይሄ እንትን ነው ወይ ትርፍ ነው ወይ ለወጣቱ ወይም ሳትስፋክሽን ይሄ እንትን ይሰጣል እርካታ ይሰጣል እነዚህን አያይዘት መልሳለሁ ባዩ ወደ መጀመሪያው ሀሳብ ሊድና መልሳለሁ እንዴት ነው ሀሳቡ ሊገልጽ የሚችለው በሰላማዊ መንገድ የሚለው ጥያቄ ነው መሰለኝ መጀመሪያ ይሄንን ሊያደርግ የሚችለው የወጣት አደረጃጀቶች መኖር አለባቸው በየደረጃው ከተጽዕኖ ነጻ የሆኑ የወጣት አደረጃጀቶች ምክንያቱም ጥያቄህን በተገቢ ሁኔታ በተደራጀ ሁኔታ ወደ መንግስት አካል ወይም ወደ አስተዳደሪ አካል ልታቀርብ የምትችለው አደረጃጀት ካለን ይሄ ወጣት እኮ ሲስተም የለውም እንዴት ነው ስ ሊጠይቅ የሚችለው እኔ ስፈልግ ብቻ እየጠራው ስብሰባ ላይ ምንድነው ጥያቄያችሁ እራሱ ጥያቄው እንዴት ሊያቀርብ ነው የሚችለው አደረጃጀቱ አደረጃጀት መኖር አለበት የሀሳብ መስጫ ሳጥን የለም ወስጄ ሀሳቤን የምከትበት ሌላው ወንድሜ የጠየቀው ጥያቄ ነው እኔ ስለ ውጤቱን የወሮት ትኩረት ማትሰጥ ከሆነ አሁንም የምታልፈው ከሆነ አሁን የምታልፈው ከሆነ ዞሮ ዞሮ ወደዚህ አይነት መንገድ መግባቱ የማይቀር እየሆነ ነው ከተለያዩ አገራትም ተሞክሮ አይተነዋል እኔ እያልኩት ያለሁት ወደዚህ መንገድ ሊመጣበት የቻለው እዚ ጋ በሰላማዊ መንገድ የሚቀርበው ጥያቄ ወይ ይመለስልኛል ብሎ እምነት የለውም ወይ ደግሞ በተደጋጋሚ ጠይቆ እነዚህ መልስ አልተሰጣቸው ይህንን መንገድ በፍጹም ግን እስቲ ግቢ ውስጥ ማለት ነው የዩኒቨርስቲ ግቢዎች ውስጥ እስቲ ከየትኛው አመራር ጋር ነው እስቲ የተማሪዎቹን ጥያቄ ብሎ የሚጠይቀው የተማሪዎች ህብረት ደካማ ነው ተማሪዎች አደረጃጀት በጣም ደካማ ነው ስለዚህ የሚጠይቅበት አደረጃጀት የለውም ግቢ ውስጥ ራሱ እነዚህ ጥያቄዎች በሚቀርቡበት ሰዓት እንደ አብረ ተያይዞ መነሳት ያለበት የሰው ህይወት መጥፋት አለበት ወይ ንብረትስ መውደም አለበት ወይ ጠር ያለች ምላሽ መሰጠት የሰው ህይወት በተለይ በቅርቡ ተደጋጋሚ ሰይወት እንደ ጠፋ እየሰማን ነው በጣም በበኩል የተሰማኝን ሀዘን መግለጽ ፈልጋለሁ እና የተሻለ ጊዜ እንዲመጣ ያው ሁላችንም እንጸልያለን። በተረፈ ግን የሁሉም ተሳትፎ የሁሉም ርብርብ ቢኖር ወጣቱም ጋ ያለው ጥያቄ እንዳለ ሆኖ መልስም በአግባቡ ቢሰጥ የእሳት ማጥፋት ስራ ሳይሆን ዘላቂ የሆነ ሰላም እንዲፈጠር ዘላቂ የሆነ መፍትዎች ቢሰጡ ላለው ወጣቱ ሰላምን ከሚያደፈረሱ ነገሮች እንዴት ነው ራሱን መጠበቅ ያለበት ጥያቄዎች ውስጥ በምን መልኩ ነው ለምሳሌ የመልካም አስተዳደር ጥያቄዎች ሊኖሩት ይችላሉ መፈታት አለባቸው ብሎ የሚያስባቸው ጥያቄዎች አሉ በወጣቱ ዘንድ ና እነዚህን ጥያቄዎች ወጣቱ እንዴት ነው ማቅረብ ያለበት በነዚህ ጥያቄዎች የተነሳ የሰው ህይወት መጥፋት አለበት ወይ ንብረት መውደም አለበት ወይ ያንተ አቋም ምንድነው እንደ ወጣት እንደ ወጣት ቴኒ አቋም የሰው ህይወት መጥፋት የለበትም ንብረትም አግባብነት ባለው መልኩ መውዳም የለበትም ኢትዮጵያ ውስጥ ብዙ አደረጃጀቶች አሉ የወጣት አደረጃጀት አሉ የህፃናት አደረጃጀት አለ የሴቶች አደረጃጀት አለ የሰራተኞች አደረጃጀት አለ አስተዳደሮች በብዙ ዘርፍ ውስጥ አሉ ከታች እስከ ላይ ከላይ እስከ ታች ማለት ነውና ወጣቱ ቀርቦ ከፈጻሚ አካላት ጋር ሀሳቡን የመወያየት ሀሳቡን የማቅረብ ጥያቄውን የመግለጥ የመጠየቅ ከኋላ ቅድም እንዳልኩ ፑሺንግ ፋክተሮችን ወይ የሚገፉትን የሚያንደረድሩትን እይታዎች ከመቀበል ይልቅ ቀርቦ ከፈጻሚ አካላት ጋር ደረጃው ። ከታች ከቀበለ ኤምቢ ቢባል ወደ ወረዳ ወረዳ ኤምቢ ቢባል ወደ ክፍለ ከተማ ክፍለ ከተማ ቢባል ወደ ከተማ ድረስ እየገፋ ወጣቱ ሀሳቡን የመጠየቅ ሀሳቡን የማንሸራሸር የሚፈልገው ነገር የመጠየቅ መብቱን እንዲጠቀም አድቫይዝ ነው ምክር ነው የምሰጠው ማለት ነው ስለዚህ በተማረ መልኩ በመጀመሪያ ደረጃ ወጣቱ የመወያየት አለው ወይ ቁጭ ብሎ የመወያየት መንግስትና መንግስታዊ ያሉን ድርጅቶች አገሪቷ ያቀረበችላቸውን እድሎች ለመጠቀም ምንድን ነው ያለው መረጃ ወጣቱ በመጀመሪያ ደረጃ ማለት ነው ስለዚህ እያንዳንዱ ሴቱ ከወንዱ ወንዱ ከሴቱ አረጋዊም ሁሉም የተቀመጠለት እድል አለ ስለዚህ እንዴት አድርጎ ነው ያንን አክሰስ የሚያደርገው የሚጠጋው እንዴት ነው ወደዛ መረጃ የሚለው ላይ ወጣቱ ግንዛቤ ያስፈልገዋል ትምህርት ያስፈልገዋል ኢንቴንሲቭ የሆነ አዌርነስ ክሬሽን ያስፈልጋል እዛ ላይ ማለት ነው ስለዚህ ይህን ከተረዳ ዘንድ ወጣቱ ማንኛውንም ጥያቄ የሚያቀርብበት ቦታ ማለት ነው ቦታ አለው ይሄ ግን አልፎ ድንጋይ ወርውሮ መሳሪያ ተኩሶ የሚጠቀምበትን መዘዋወሪያ እቃዎች ሰብሮ ነገ አይሄድበትም ወይም ሌሎች ወጣቶች አይሄዱበትም ስለዚህ ይሄ ጉዳት ነው የሚፈጥረው ስለዚህ መልሶ ራሱን ነው የሚጎዳው ያለው ማለት ነው ስለዚህ ጥያቄው ማቅረብ በሚችልበት ጆሮ ሰጠው ድረስ እየገፋ ሄዶ ሀሳቡን ማቅረብ አለበት ላለ በተጓዳኝ ግን ቅድም አስቆ መካኝ ነው እና ግጭት እኮ ተፈጥሯዊ ነው ተፈጥሯዊ ነው ናራል ግን ግጭቱ እስኬ ድረስ ነው ተፈጥሯዊ የሚሆነው እስከ ምን ድረስ ነው ተፈጥሯዊ የሚሆነው የሚለው ማገናዘብ ያስፈልጋል ግጭት ለተሻለ ህይወት አስፈላጊ ነው በጣም አስፈላጊ ነው አንድ የቆምንበት አካሄድ የማንሰማ ከሆነ አግባብነት ባለው መልኩ ግጭትን ማቅረብ እንችላለን ማለት ነው እንጂ ንብረትን በሚያወድም የሰውን ህይወት በሚያጠፋ ነገ ልጠቀምበት የምችለውን አገልግሎት ሊሰጠኝ የሚችለውን ጤና ጣቢያ በማቃጠል ግጭትን እገልጣለሁ ማለት ትክክለኛ መንገድ አይመስለኝም ስለዚህ ግጭቴን ሄጄ አግባብነት ባለው መልኩ በንግግር የተለየ ሀሳብ እንዳለኝ መናገር ማለት ነው ከአንተ ጋር ሳልደባደብ ካንተ ጋር ሳልመታክ ግን ሀሳቤ የተለየ መሆኑ የምታደርገው ነገር ትክክል እንዳልሆነ መናገር እችላለሁ ማለት ነው ግጭቴን በሌላ መንገድ መግለጥ እችላለሁ ማለት ነው ስለዚህ ወጣቱ አሁን አገሪቷን ከሚጎዳ መልሶ ራሱን ቤተሰቡን ወገኑን ከሚጎዳው የግጭት አካሄድ ተቆጥቦ አሁን ማድረግ ያለበት ጆሮ እስኪሰጠው ድረስ በተደጋጋሚ ሀሳቡን የሚገልጥበትን ትክክለኛ መንገዶች የተጠቀመ ሀሳቡን ማሸራሸር ያለበት በተለይ ወጣቱ አንዱ ለግጭት ወደ ግጭት ውስጥ ከሚያስገባው ጉዳዮች መካከል የሚያገኛቸው መረጃዎች ሳያጣራ መጠቀም ነው ከዚህ ጋር ታይዞ በተለይ እነዚህ መረጃዎችን ወጣቱ እንዴት ነው ማጣርቶ ትክክለኛውን ትክክል ነው የተሳሳተውን ደግሞ ስህተት ነው ብሎ ማረጋገጥ ያለበት እንዴት ነው ምክንያቱም አብዛኞቹን ግጭቶች የሚመሯቸው እንደዚህ አይነት ያልተረጋገጡ መረጃዎች ስለሆኑ ቀደም ሲል ባዩም አንስቶት ስለነበር ትክክል እንቱን መረጃዎችን ማረጋገጥ ያለበት ያንተ ተሞክሮም ለወጣቶች እያካፍል ለምሳሌ አሁን አሁን ይሄ ማህበራዊ ሚዲያዎች የምንላቸው ያው ለጥሩ ነገር ብንጠቀም በጣም የተሻለ ስራ እንሰራለን ቴክኖሎጂ ጋብሮን ነው እየመጣን ያለ ነው ለጥሩ ነገር እየተጠቀምን ብንሆን ግን አሁን ያለን ማህበራዊ ሚዲያዎች ደግሞ ያልሆነ ነገር ውስጥ ነው እያስገቡን ያሉ ወጣቱን በተለይ ያልሆነ ነገር ያልደፈረሰ ነገር ደፍርሷል በማለት ያልሆነ ነገር ሆኗል በማለት ከግለሰቦች ጨምሮ እስከ ተቋም ድረስ በማህበራዊ ሚዲያዎች ላይ የሚያቀርቡትን ነገር መሰረት አድርጉ ግን ወጣቱ ለምሳሌ የተለየ አደለም ኢትዮጵያ ውስጥ ነን ያለ ነው ኢትዮጵያ ውስጥ ያለ ወጣት ደግሞ ከቶ ኢትዮጵያ ከየት እስከ ከየት ጫፍ እንዳለች ያስታውቃል የትኛው ቦታ ላይ ሰላም አለ የትኛው ቦታ ላይ የተወሰነ የመልካም አሳደር ችግሮች የፈጠሩት ችግር አለ የትኛው ቦታ የሚል አዲስ አባ ላይ አሁን እኛ ወጣት አዲስ አበባ ያለ ወጣት በተለይ አክሰሱ የማህበራዊ ድረገጹን መጠቀሙ አክሰሱ ሰፋ ያለ ቢሆንም ግን አዲስ አባ ላይ ያለው የሰላም መረጋገጥ አስ አዲስ አበባ ላይ ያለው የሰላም መረጋገጥ እነሱ በሰሩት ልክ ደግሞ ወጣቱ ተጨባጭ ነገሮችን እያየ ስለሆነ ነው ቦታ ላይ በዚህ ደረጃ ነው መሄድ አለበት ለምሳሌ አሁን ለምሳሌ በቅርቡ በዚህ በወልዲ አካባቢ በቅርቡ የተከሰቱ ነገሮች አሉ አሁን ይህን የሚያጋንኑ ነገሮች አሉ መጋነኑ ለእኔ አስፈላጊ አይደለም የተጨበጠ መረጃ ሊኖረ ይገባል ይህን የተጨበጠ ደግሞ ተጨባጭነቱን ትክክለኛነቱን ማረጋገጥ ያለበት ደግሞ ትክክለኛ የሆነ መረጃ ከሚሰጠው አካል ጋር መግባባት አለበት ወጣቱ ስለዚህ ትክክለኛ የሚሰጠው መረጃ የሚሰጠው አካል ደግሞ ማን ብሎ መለየት አለበት ይሄን ነው ማወቅ ያለበት ይሄን ካልሆነ ግን ያልሆነ መረጃዎችን ወስደን ተቀነባብሮ የተሰራ መረጃ ተወስዶ ያልመሰለ መረጃ ተወስዶ ወጣቱ ቅድም ባልነው መንገድ ጥቂት ወጣቱ የሚያነሳቸው ጥያቄዎች በአግባቡ ስላልተመለሱለት ስሜታዊ ሆነው ወደዛ ነገሮች ይገባል ስለዚህ መረጃውም የማጥራት ስራ በተለይ ሚዲያ አካባቢ ያሉት ተቋማት ሚዲያ አካባቢ ያሉ ተቋማት ምንድን ነው ምለው እኔ እንደ ወጣት እንደ ግለሰብ እንደው እንደ ወጣትም ሀሳብ ልሰጥ ሳይሆን በእናታችሁ በእናታችሁ ትክክለኛ የሆነ መረጃ ብታቀርቡ ትክክለኛ የሆነ መረጃ ካቀረባችሁልን ደግሞ እኛ የራሳችን ውሳኔ እንሰጣል ትክክለኛ የሆነ አሁን መንግስት ጥፋት የለበትም አደለም የኬሌ ጥፋት የለበትም አደለም እኛ የተደረጋትን ትክክለኛ የሆነ መረጃ ከሰጡ ደግሞ የኛ ውሳኔ የኛ ነው ባዩ ወደ አንተ ልምጣ በተለይ አሁን በኢትዮጵያ ውስጥ እየተከናወኑ ባሉ ስራዎች በተለይ የወጣቱ ተሳታፊነትና ተጠቃሚነትን አንተ እንደ ወጣት እንዴት ነው የምትገልጻቸው በተለይ እነዚህ አሁን ያሉ ስራዎችስ በቂ ናቸው ወይ ምን መሰራት አለበት ተጨማሪ ናቸው የምትላቸው ሀሳቦች ምንድን ናቸው ወጣቶች ላይ እየተሰሩ ያሉ ስራዎች የተሳትፎ ማለት በግልጻል ወጣቱን የማሳተፍ ነገር በግልጽ አለ ሌላው ፍትሀዊነት ነው ወይ በመላ ላሉ ወጣቶች እየተጠቀሙበት ያለውም የሚለው እሱም ጥያቄ ያለው ያው ግን ያው በሂደት ነው ጊዜ የሚደረግ ነገር የለም በሂደት ነው ግን ያለበት አቅጣጫ ምንድን ነው የሚለውን እንትናል ዋናው ነገር ፍትሀዊነት ፍትሀዊ የሆነ ተጠቃሚነትን ማረጋገጥ ከተቻለ በዛ በሚፈጠረው ኢንቫይሮንመንት ውስጥ ተወዳድሮ በውድድር በሜሪት ጥሩ ችሎታ ያላቸው ሰዎች ሊጠቀሙ ይችላሉ ዋናው ነገር ፍትሀዊ ተጠቃሚነት እንዲኖር ማድረግ ነው በእነዚህ ስራዎች ውስጥ አሁን በጠቀስካቸው ወጣትን ማካከል ያደረጉ ስራዎች ውስጥ ማለት ነው ስለዚህ እኔ የወጣቱ በተለይ መሳተፍ አለበት ማሳተፍ የሚችሉ ፕሮጀክቶች መሆን አለባቸው ወደ ወጣቱ መውረድ አለባቸው እነዚህ ፕሮጀክቶች አንደኛ እስቲ ከዩኒቨርሲቲ ወጥተህ ሊሆን ይችላል ወይም በተለያየ ደረጃ ላይ ሆነ ለመደራጀት ያለውን ፕሮሰስ እስቲ እንመልከት ሲጀመር ለመደራጀት ያለውን ፕሮሰስ የሚያስተምር ሰው አለ ወይ ሂደቱ በዚህ በዚህ ነው ሰው አለ ወይ የሚለው አንደኛ አንደኛ ችግር ነው ከዚህ ቅድምም ወንድም ስናወራ ከዚህ በፊት የኢንተርፕረነርሺፕ ስልጠናዎች ሲሰጡ ነበር እነዚህ የኢንተርፕረነርሺፕ ስልጠናዎች ላይ መደራጀት የምትችሉት በእነዚህ በእንደዚህ ዘርፎች ላይ በእንደዚህ በእንደዚህ አይነት ቅድመ ሁኔታዎች ነው ታብሎ ይቀመጥና ጊዜውን ጠብቀ ወረፋውን ጠብቀ ትሳተፋል በስፋት የተሰራ እንደ እንደኔ ትኩረት ማድረግ ያለበት ቦታ ላይ ትኩረት አድርጓል አይመስለኝ እነዚህ ትልልቅ ፕሮጀክቶች ላይም የተወሰኑ ስራዎችን እንደሚሰሩ አቃለሁ አነስተኛ ገበያውንም በመፍጠር ላይ ትልቅ ነገር ተሰርቷል ከገበያ ጋር በመተሳሰር ላይ ነገር ግን አሁን የሚመስለኝ ብዙ እያስተማር ነው አይደል ብዙ ወጣቶች እያፈራን ነው ግን በዛ ፍጥነት መሄድ አልቻለም የወጣቶችን የማሳተፍ ስራው መፍጠር ሊሆን ይችላል በዛ ፍጥነት በዛ በዛ ሊሄድ አልቻለም ስለዚህ ችግሩ የሚመስለኝ ጅምሮቹና ያለበት ስኬል እንዳለ ሆነው ትንሽ ቢያድግ ቢሰፋ ሁሉንም የሚያካትት ቢሆን አስባለሁ እንጂ በጣም ጥሩ ነገር ይመስለኛል አመሰግናለሁ ወደ መጨረሻው ጥያቄዎች ልምጣና በተለይ አሁን ቀደም ሲል ያነሳናቸዋል ሰላምን በማስጠበቅ ረገድ ወጣቱ ትልቅ ሚና እንዳለው ይታወቃል ና ይህንን ሰላም አረጋግጦ በመሄድ ረገድ አሁንም የወጣቱ ሚና ምንድን ነው መሆን ያለበት መንግስትና ህዝቡ ስጥ ለዘላቂ ሰላም ምን ማድረግ አለባቸው ቀደም ሲል ያነሳናቸውን ጥያቄዎች አጠር እያረጋችሁ እናንተም እንደ ወጣት ሀሳቦቻቸው እንድታካፍሉን ነው በግጭቶች ምክንያት የሰው ህይወት መጥፋት የለበትም ንብረት መውደም የለበትም ጥያቄዎችም ሰላማዊ በሆኑ መንገዶች መቅረብ እንዳለባቸው ቀደም ሲል አንስተናቸኋል ና ምንድን ነው ማድረግ ያለባቸው ዘላቂ ሰላም እንዲኖር መንግስት ህዝብ ወጣቱ ምንድን ነው ሚናቸው እንዴት መወጣት አለባቸው ከአንተ ክፍተቶች አሉ በጣም ብዙ ክፍተቶች አሉ ወጣቶች ደግሞ ያሉት ክፍተቶችን ለመሸፈን እዚህ ክፍተቶችን እየሸፈንን ያልታዩ እይታዎችን ደግሞ አግባብነት ባለው መልኩ እያሳየን ለሀገራችን ዘላቂ ልማት ወጣቱ የበኩሉን ድርሻ መወጣት አለበት እላለሁ ና ሰላምን ከማስጠበቅ አንጻር በግለሰብ ደረጃ በኢንስቲቱሽን ደረጃ ሃይማኖት ተቋማቶች ጨምሮ በዛ ውስጥም የሚሰሩት ወጣቶች በብዛት ስላሉ ማለት ነው ወጣቶችን ወደዚህኛው የእውቀት ደረጃ ወይም የሰላም አስፈላጊነት የማስገባት ስራ መሰራት አለበት ቢካውዝ ሰስተነብሊ ሰላምን ጠብቀን ማቆየት ካለብን የሰላምን ዋጋ የሰላምን አስፈላጊነት በሀገራችን ላይ ያለውንም እሴት ለእድገቷ የሚያመጣውን ፖዘቲቭ እሴት በማሰብ ሰላም ላይ ከመችውም ጊዜ ይልቅ መሰራት አለበት እላለሁ ቀጣይነት ላይ ስለሆነ የጠየከን ያለው ቀጣይነቱ ካልተጠበቀ ነት ከሆነ የምንይዘው ይህንን የሰላም እውቀት ግንባታ ነገም ደግሞ አንድ ሀሳብ ግጭት ሲፈት ሲነሳ ስለ ሰላም እንወያያለን ሰላም እውቀት መሆን አለበት እኛ ጋር ሰላም ግንዛቤ መሆን አለበት ወጣቱ ጋር ሰላም ባህሪው መሆን አለበት ወጣቱ ሰላማዊ ወጣት መፈጠር አለበት ሰላማዊ ወጣት ሲፈጠር ነው ሰላምን በቀጣይነት ማምጣት የምንችለው ሰላማዊ ማህበረሰብ ሲፈጠር ነው ሰላምን በቀጣይነት መያዝ የምንችለው ስለዚህ ችግሮች የሉም አይደለም ወጣቱ ባይዘወይ መሰረታዊ ችግሮች መሰረታዊ ቻሌንጆች አሉበት እነዛን ቻሌንጆች ግን ተጋፍጦ የማለፍ የራሱ ማላፊነት አለ የመንግስት ማላፊነት አለ አግባብነት ያለው አካሄድን የመጠቀም ደግሞ የራሱ የሆነ ግዴታም ሀላፊነትም አለበት ቢካውዝ ሰላም ዋነኛ ውሃችን ስለሆነ ትንፋሳችን ስለሆነ አየራችን ስለሆነ ሰላም ማለት ነው ስለዚህ ሰላም ባልተጠበቀበት ሁኔታ አገር ማደግ አትችልም አገር መን ለውጥ አትችልም ወጣቱም የፈለገውን ነገ ያየው ነገር ማሳካት አይችልም ማለት ነው ስለዚህ በመድራችን ላይ በኢትዮጵያ ላይ አይምሮ የታደሰ ነገውን ባለ ባለራይ ወጣት ፓትሪት ይሆን አገሩን የሚወድ ለራሱም ለሌላውም የሚያስብ በውስጡ ያለውን ምቅበቃት መጠቀም የሚችል ወጣት ለመፍጠር ደግሞ ክህሎትን የሰላምን ክህሎት የሰላምን እውቀት በወጣቱ ዘንድ በጣም ማስረጽ አለብን ብዬ አስባለሁ እና ሰላም ቀጣይነት እንዲኖረው ከማድረግ አንጻር የኬሌ ድርሻ የኬሌ ድርሻ የኬሌ ድርሻ የምንላቸው ነገሮች አይኖሩም። የሁሉም የሁሉም በተለይ ሀገራችን ውስጥ ያሉ የሁሉም አካላት ድርሻ ትልቅ ሚና ይኖረዋል ነገር ግን ደግሞ ወጣቱ ሰላም እንዲረጋገጥ ትልቅ ሚና አለበት መንግስት ትልቅ ሚና አለበት የሃይማኖት ተቋማት የሃይማኖት ተቋማት ስለ ሰላም ነው መስበክ ያለባቸው መንግስትም ሰላሙን ለማረጋገጥ ምን አይነት ነገሮችን መስራት አለብኝ ብሎ ነው ማሰብ አለበት ወጣቱም ሰላሙ እንዲጠበቅለት የትኛውን ጥቅሜን አስከብሬ የተሻለች ሰላም ያላት ሀገር መፍጠር አለብን የሚል ነገር ነው ማሰብ ያለብ ይህን ለማድረግ ግን መሰረቱም የሆነው መሰረት የሆነው መንግስትም ችግሬችን የተነሱብኝ ችግሮች እንደገና ደግሞ በራሱ በጥናት ያረጋግጣቸውን ችግሮች መፍታት አለበት ይህን ካልፈታ ነገም ጥያቄው ይነሳል ይሄ የሚፈታበትን መንገድ እንዳለ ሆነው ደግሞ ወጣቱም ደግሞ ጥያቄዎችን በየጊዜው የሚያቀርባቸው ነገሮችን ኤክሰርሳይዝ የሚያደረግባቸው ሞደርናይዝ ዘመናዊነትን እየተላበሰ መምጣት አለበት የምንጠይቅባቸው ጥያቄዎች እንደገና የሃይማኖት ተቋማትም በየጊዜው ስለ ሰላም ለሁሉም አካላት ሁሉም በተለይ ኢትዮጵያ ውስጥ ላለ ነው ለእኛ አዲስ አበባም የትም ላለ ነው ማህበረሰብ አካል በሃይማኖቱ ዙሪያ ላይ ብዙ አስተምሮት ውስጥ መግባት አለበት። ኢትዮጵያውያን ወጣቶች ስለ ሰላም የምናወራበትን ቀን ሊኖረን ይገባል ና ይሄን ደግሞ ከሰራ መንግስት የሚፈጥራቸው የተጠቃሚነት ዙሪያ ወጣቱ እንዲጠቀም የሚያደረጋቸውን ስራዎችን የቤት ስራውን በደንብ መንግስት ከተወጣ እኛም ወጣቱ የቤት ስራችን አንወጣም ብለን አናስብም በደንብ ተወተን የተሻለች ሀገር እንፈጥራለን ወጣቱ ሚና መሆን ያለበት ከመድን በላይ መጀመሪያ ሀገሩን ማስቀደም የሀገር ፍቅር ኢትዮጵያን ማስቀደም ያስፈልጋል ከየትኛውም ቡድን ከየትኛውም አይነት አስተሳሰብ ወጥቶ ኢትዮጵያዊነትን ማስቀደም ሌላው በአቋራጭ መክበርን አለማሰብ በሰርቶ ማግኘት ማመን አለበት ሌላው ነገር ራሱን በእውቀት ማበልጸግ ይኖርበታል እነዚህ ነገሮች ደግሞ ለማድረግ የመንግስት ሚና ሊሆን የሚችለው የወጣቱ ጥያቄ ነው ብሎ ማመን በመጀመሪያ የዚህ ቡድን የዛ ቡድን ጥያቄ ሲሆን የወጣቱ ጥያቄ ነው ብሎ ማመን በተጨባጭ መፍትዎችን መስጠት የተለያዩ የመንግስት አሁን የጠቀስካቸው ስራዎች ላይ ተሳታፊነቱን በትክክል ማረጋገጥ ና አሁን ደግሞ ጊዜዊ የሚፈጠሩ ችግሮች ላይ ደግሞ ትንሽ የሀይለ እርምጃዎች ተመጣጣኝ ቢሆኑ በጣም አመሰግናለሁ ወጣት ልዩነት አምራት ወጣት አብርሃም ይርጋ እንዲሁም ደግሞ ወጣት ባዩ ሳሙኤል እዚህ ስቱዲዮ ተገኝታችሁ በሰላም ዙሪያ ላይ በአካሄድ ነው ውይይት ሀሳቦቻችሁን እንዲሁም ደግሞ መስተካከል ባለባቸው መሰራት ባለባቸው ጉዳዮች ላይ የጋራ ውይይት ስላደረግን በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስም ና በተመልካቾቻችን ስም ከልብ አመሰግናለሁ ተመልካቾች በሰላም ዙሪያ ከወጣቶች ጋር ያደረግነው ውይይት በዚህ ተጠናቋል ሁናቸው ታየ ነበርኩ ጤና ይስጥልን